እዚህ የተወሰኑ ምሳሌዎች የተቀመጡ አቅጣጫዎች አጀንዳዎች ማለት ነው ፍሬም ያፈሩት ምልአተ ህዝቡ ሲሳተፍበት ነው። ከአባል ከአመራር አጥር ወጥቶ አጠቃላይ ህዝቡ በአጀንዳዎቹ ላይ አምኖ ፈቅዶ ተቀብሎ ርብርብ ማድረግ ሲቻል ነው ውጤት ማምጣት የሚቻለው። አለበለዚያ በአባል ብቻ በአመራር ብቻ ውጤታማ መሆን አይቻልም። ስለዚህ የአቅጣጫው የውሳኔው የአጀንዳዎቹ ባለቤት ያዛቸው አንዱ የጉባኤ አቅጣጫዎች ትልቁና ዋናው ስለሆነ ትግል ይደረጋል። ቅድም የተሰጡ በአንድም በሌላ ያሉ ጥቆማዎች አሉ። ቅድም እኔ እንደሚለው ክትትልም ይደረጋል፣ የማጣራት ስራም ይሰራል የሚለውን ነገር መያዝ ነው። መድረኮች በተለያዩ ጊዜያቶች ቶሎ ቶሎ አይካሄዱም ተብሏል። ይሄ ያው በቀጣይ አጠናቅረን በተለያዩ አጀንዳዎች ላይ የግንኙነት አግባባችንን የምናጠናክር ነው። ቀጣይ ያሉ ልማቶቻችን ከብልጽግና ጋር ውጤታማ ይሆናሉ ብላችሁ ያለ ምንም የድካም ፊት ሳታሳዩ እስከዚህ ድረስ ታግሳችሁ ስለቆያችሁና መድረካችንም የተሳካ እንዲሆን ስላደረጋችሁ ከልብ እኔም የወከለኝን ክልል በክልሉ ስም አመሰግናለሁኝ። ሰላም ዋሉልን።